ታደራችሁ ቤቶች የታደርክ ደምስ እንዴ ነው ለካ ታደራ ነው የታደርክ ማለት ነይ ታኩሎ አረፍ ታዝነት አጥልጥል ሲጣከም አዝቀጥያ አስከፈለ ደምሴ አባይ ምሩ እንዴት አደረ? ዛሬ መስጋ ዛሬስ ደህና ይመስለ ምን የሱ ነገር አንዴ ሰው አንዴ ያፈረው የሚያደርገው ዋ ባቴ እንደው ተሽማግሌዎቹስ ጋር እንዴት ናቸው? አ ታውቀው የለ አዲስ ነገር የለው ሀ ወራሹ አንተነ ህዝቡንም ንብረቱንም መታገዝ ይያሉ ሲነተርኩ ነው ታል እንዴ እኔ ልጅ አሁን መጣን ታታይ እንዴት አደረ እንደምን አደረ ደህና ደህና አባታ እንደምን አደረ ደህና ነው ደህና ነው ታታይ ጎበዝ መሆን አለብህ እንደ ቀደሙ እንደ አባታ እንድትሆን መጎበዝ አለብህ እሺ ታታይ ማንንም የለው አንተ ነህ ተተኪው በቀየው በቦታው እንድትተካ ጎበዝ መቼም አባትህ የቀየው አድባር ነበር ጎበዝ ነበር እንደሱ ጎበዝ መሆን አለብህ እሺ ታታይ ሁሉ ቁርስ አዘጋጅቻለሁ ቁርስ አርጉና አይ ታታይ ነገ ነው ይሄው ገበያ አርፍደናል በጊዜ መድረስ አለብን ገበያው ሳይረፍድ ይወጣ ቆሎ ቀመስ አሁን እሱን አምጪ ስም ብለሽ ነው ታታይ ሳቱ ረፍዶ እንደገና ቆሎ ቆሎ እንደው አሁንስ የዚች ራዲዮ ቀለም መጎስጎስ ነው የታከተኝ አንተ? የኔ ያለች እንጂ ቀለብ የላት ድካም የላት እንዴው ዝም ብለ የገለጥኩ መመልከት ብቻ። ዋ እኔ ነኛ ራዲዮ ዝኒቷን ታልወሰርኩ በየስነፈርቀዋል። እንደው ወጫላቲ ጥቁማ ሴት እየሌለ ነው አንተው? ወጉ አንተስ ብትሆን ተመጽየቷ ውስጥ ያለችው ሴት ወደ ካለውት ከይም ለኛል ነበር። ዋ እጅነት ደጉ ባላ ሴቲቱን ታላዩ ተመጽየታል እንደቀልም በየስ ነፈርቆ ከራዲዮን አንድ ዘፈን ሰማ የምትፈቅድልኝ ይቺኑኑ መጣፊያን ገልጭ ሴቲቱ ላይ እንደታፈጥ ፈቅድልህ አይደል ትራ እንደው አንተ በልዛሬ ገበያ ቀንቷል እኒህና አንዳንድ ብርሌ ጠይን ጠጣ ዋ ታንተ ጋር ነው ጠይቤት የሚሄዱ አንተ አመል ብዙ ነው እናቴ ካንተ ጋር ጠይቤታል ና ወደ ቤት እንሂድ ልኩ እናንተው ያችን ራዲዮ በዚህ ሎተሪ ቀይሩኝ ዋ በይወረቀት ነው ራዲዮ ታንም ቀይሩ ምናችሁ ሞኝ ነው አንተ እቺ እኮ አብራን ያደገች እህታችን ናት ምን ብለን ነው መንቀየር አንተ እንዴ ይሄ እኮ መንጋ መንጋ ብር ያስገኛል እኮ መንጋ መንጋ ብር የሚያመጣ ከሆነ አንተ ለምን አልሞከርከው እኔማ አድለን ሞከራለሁ ባይሆን ሙዚቃ የቱን እንዳሻ ጨፍርባትና ወረቀት ይቱን ስጠን ሲደምጽ ጨምርልኝና ስትለስ ማስቲ ጨምርለት እሱ ደግ ሰማሃል ሰላም ያለና የማቴ የተባለ ሰላም ያለና የማቴ የተባለ ወደ ተቀረበ ስንት ነገር አለ ደምሴ አንተውነ ብቸኛ ልጅ የዚህ ሁሉ ንብረት ወራሽም አንተውነ
ኑዛዜን እንደው ለመምህሬ ተናዝዤ ጨርሻለሁ። አንተ ግን መውረስ ያለብህ አውቲን ብቻ አይደለም እምነቴን እንዲሁም ማንነቴን ጭምር ነው። ሳሳድግህም ይህንኑ እየመገብኩ ነው እኔ ልጅ። አደራህን ድካሜን ከንቱ እንዳታረገው። አደራ ልጅ። አንተ ልጅ ይህን ሬዲዮን መደብደብን ተው፣ መመክርህን ስማኝ። እህል ሞልቷል፣ ስንዴ ሞልቷል፣ ጤፍ ሞልቷል። እንግዲህ አንተ የለፋህበት እንዳለ ልዳርህ፣ ግድ የለህም ልጅ። አንቺ እናቴት ደግሞ መቼም ፍቅሩ ከአንቺ ጋር ነው። ውሎም መጣ አመሸም አረፈደ ከአንቺ ጋር ነው። እና እስቲ ተቆጭ። አባቢ ምን አለ ብትተወኝ። እኔ ራሴ ምላ ትጮኛለችኝ። እሷን ያመጣው ልጅ ትተዋወቃላችሁ፣ ከዛም ትድሩኛላችሁ። ምን አለ አሁን ብትተውኝ። እናንተ በላምጣት እናጮኛታለችህ፣ እኛም እናያት፣ እንወቃት፣ እንተዋወቅ። እሁድ ተታቦት መልስ፣ እኔም እዚችው ወዲያ ወዲህ አልሄድም። ሰንበት ነው፣ እናትክም እንዳለች እስቲ የዛለ ታምጣትና አስተዋውቀን። የመረጥከው ማሳ ሰጥሃለሁ። እንደ ወንድሞች ትዳርክን ያዝ። ተውኝ በቃ፣ አስተዋውቃቸዋለሁ። ተውኝ አሁን። ተባረክ ልጅ፣ እድሜ ይስጥህ። እኔን የመሰለ ሸበላማ የከተማይቱ ሴት ነች የምትወስድ። ብዙ ሀገር ያለው ሸበላ ምን ብሏት ነው አንተን የምትል? እስቲያቸው ንጥናቸውን አንተ። ወላዲተ አምላክ እኔን ነው ዋ። ምን ሲያንሰኝ አንተ ልብሱን ነው። እኔም እዛው ሴት ዠረግገው ምን ይሆናሉ እንግዲህ። እንዲህ ይልቃል ክብረቴ ደግሞ ልነሱ ዋ። አንተ ያ በልጅነታችን ይመጣ የነበረው ነጋዴ ትዝ ይልሃል? ደናውል እንደማ ደናውላ እህሉን ጭናችሁ ጨርሳችኋል? አዎ፣ ግን የሚቀሩን እህሎች አሉ። ታንግዲህ አንተም ወን ከንግድ ሸሪክ ወዲህ መምጣት ያስፈልጋችሁ። እኔው ራሴ እህሉን ወንዛ ሻግሬ እልክላችኋለሁ። መልክተኞቹም ታማኞች ስለሆኑ ሐሳብ አይግባችሁ። እህ ማለኛ ግልግል ነው። ይሄን ሁሉ ሜዳና ተራራ ቋርጠን ከመምጣት ገላገሉ። በእውነቱ በጣም ነው ማመሰግነው። ጀልስልህ። እሺ እሺ። ደናውል ዋ ትዝላ አለምሴ ተመልሶ እንደማይመጣ ያወቅን ጊዜና ስክስክ ብለን ጥሩ ዘመድ እንደሞተበት ሰው ስናለቅስ ዋ ጋሽ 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 ወደ ሀገር እየሄድክ ነው እንዴ? አዎ እየሄድኩ ነው። ሙሳደን መውሰዱን እንኳን አልወስዳችሁ፣ ምክንያቱም ቤተሰቦቻችሁ ይፈልጓችሁ። ግን ስለ እኔ ሀገር መስማት ከፈለጋችሁ እችን፣ ስለ እኔ ሀገር ለማየት ደግሞ ይህን። የት ነው ሀገርህ? ሩቅ ነው። ከተማ አዲስ አበባ። ባባይ ካባረረው በኋላ ዝርም ብሏል። እንዲሁ የት ወድቆ ይሆን አንተው? እንጃ ደምስ። እንደው አድማጮቻችን፣ ይህ በኤፍኤም 89.3 እና በ108.2 ላይ የሚተላለፍላችሁ የመዝናኛ ፕሮግራማችን ነው።
የለቱን ፕሮግራማችን የምናጠናቅቀው ባለፈው ሳምንት የወጣው መደበኛ ሎተሪ ያንደኛ ጣ ግማሽ ሎተሪ ባለድል ባለመቅረቡ የጣውን ቁጥር በማስተዋወቅ ይሆናል። 27 23 16 0 ደግሞ አለው 27 መዳንኤል 23 ጆርጅስ 16 ኪዳነ ምረትና 0 ባዶ እናስተዋውቃለን። በደናው ጉድ ከሳምኑ ከሳምኑ ምንም ታገላታኝ ምስር ብላ ምን ተገኛንተ ታይቀደም የቆረጥናት ሎተሪ ወጣችልን ዋ ባለሚሊዮን ነው ኋላስ ራሶ ወጣች እኮ ነው ምን ደምሴ አረ ተው ይልቃል ይሄ ነገር ውሸት እንዳይሆን ዋ ምን ይሁን ብዬ ነው አንተም ዋሹ እኔ ተሷ አይደለም የሰማሁት ራሷ ሬዲዮን ይቷንች እኮ የነገረችኝ ታያ ምን እንዳርጋ አንተ እንግዲህ እኩልየታ እኩልየታ ነው የምንወስደው ይሄ ነው እንግዲህ ሌላ ያለ ይ ከተሜ መዝለቃችን ኳስ ተመሰ ኳስ አራ ምን ነው ምን ነው አንተው የቤት ጉርነት ሚካኤል አባቴ ምን ይሁን ብላለው የቤት ጉር ዋይ አራ ሄዮ ታንግዲ ምንድነው ምናደርገው ለአባይርጉ ያለውን ኔታ በሙሉ እናጫውትና ተመልሰን እንደምንመጣው አሽተን ገንዘብ ይፈልግል ዲግ ይሄን ያለው ግን ሚስተር እንደሆነ አጥብቀን ነግሯል እሱ ደግ ይደግ አዎ ታዳ ተነገበስቲያ በለሊት ተነስተን ጨርቀን ማቀን ሳን አዲስ አበባ እንሻገራለን እህ ግን ማደሪያችን ነገር እንዴት እናርግ ማደብር የልጆቻቸውን አድራሻ ቢነግሩ ማረፊያ ሆኑን ነበር። እቺም ለነሱ ሎተሪ ደርሶን ነው ብንል የሚያምነን የለም። አንተ ተሌላው በተሻለ ከተሜን ታቋል እንደው ማረፊያችንና ትንሽ ገንዘብ ብታበድረን ብለን እንመጣ ታዳ ማንንም ሰው ሳይሰማ ሹልክ ብለን ወተን ሹልክ ብለን ነው እንመጣ ልጆች ቤተሰቦቻችሁ እንዳታሳዝኑ በተለይ ደምሴ እንደደጋባት በስተመጨረሻ አዘኑ እንዳይሞት ነው አባይርጉ አንተ ታውቀልን እንዴ ሁሉ ነገር በስተዛሬ ድረስ ከተሜ ያልርኩት እሱም ቢየን ታይ በኋላ በግሬም ቢሆን ዘልቃታለሁ እንጂ አልቀር ታዲያ ምን ተሰሳችሁ የናንተ ልብ ሸፍቶ
ክፉና ደጉን ባለመግታችሁ ችግራችሁ ሆኖም ግን የተሻለው ለመመረጥ ማያት መልካም ቃል የለተዱ ነው እኔ ታዩዋቸው ታመት በላይ ሆነኝ ልጆቼ ጠፉኝ አጣዋቸው አድራሻቸው እዋቡር መቋሚያ ነው አሉ ያሉ እነምትኬ በታገኙዋቸው ፈልጋችሁ ይዛችሁልኝ እኔ ታዩዋቸው እንኳን እናንተ የኔ ታዩዋቸው ታመት በላይ ሆኖኛል ልጆቼ ነገር ቅጡ ጠፍቶኛል ልጆች ይሄን ገንዘብ ያመጣውት መሬትን ባራጣ አስይዤ ነው ይሄን ያደረኩት ከልጅነት ጀምራችሁ ለማየት ጓጓችሁትን ከተማ አይታችሁ ከልብ እንዲወጣላችሁና ያገራችሁ የገዛ ሀገራችሁ ልጆች እንድትሆኑ እንግዲህ በጧት ነው ምን መጣ ማልደን ተነስተን ተሰናብተን እንሄዳለን ጥሩ እኔም ለጸሎት እዚሁ ቆያለሁ እዚሁ እንሰማበታለን አንተ ተከታለ ብላ ታችሁ ልጆች እንደምን አደራችሁ ደናችሁን አደራችሁ ልጆች እንግዲህ የከተማ ነገር ዋዛ እንደመስላችሁ ሌባው አጭበርባሪው ማጅራት መጪው ጉር ነው በዚያውም ላይ ደግሞ እንግድነታችሁንና ገንዘብ መኖራችሁን ብር መኖራችሁን ካወቁ ጉር እንዳትሆኑ ደናደራችሁን እያያያችሁ ጠይቁ በዚያውም ላይ ስትሩላችሁ አውቶቡስ ስራ ስለምትደርሱ እንግዶችንን አሳድሩ ባካችሁ ብላችሁ አድራችሁ በጧት ተነስተታችሁ እንድትጓዙ እንደገና እቺ ደግሞ ለትንሽ ቀን ስንቅብት ሆናችሁ እቺን ያዙ እቺ ደግሞ አንድ አንድ ቃ ትሸኩባታላችሁ ታስቀምጡባታላችሁ በሰላም ተመለሱ በሰላም ነው
ነገር ሁሉ ግራ ነው። ቀልባችንን እነሱ ቀልብ ይንሳቸው ነው። አሁን እሱን ተወውና አንድ ሆነኛ ሰው ፈልገና በጊዜ ሎተሪ ቤቱን እንየው። ደግ ያቺቶት መስጪ እዚህ ወዲህ ያለችው ደምሴ ክላ ምን ሆነ አለ አይደለም ስለ እንዴት እንዴት ነው አይ ምን ነው ራሱ ነው ይሄ የመንግስት ደሞስተኛ መጽሐፊቷ ላይ አይቻለሁ ራሱ ነው ራሱ ክብላህል እናቴ ዋሎ ታሪክ ወደላላ ህርጠየቁ እኔ ሳቀርም ታሪ የትዋላችሁ ቤቶች የት ናችሁ እንዴት ዋሉ ጋሼ እኔ ነው አዎ ጋሼ አንድ ነገር ቸግሮነ ልንጠይቆት ነበር እግዚአብሔር ይስጥልኝ ማይ ሰሙንና ነው የሚያመሰግኑን የዘንድሮ ለማኝ ደሞ ከመኪና ወርዶ መቀበል አለ ለማኝ ማን ነው ለማኝ እኔ አባይምሩ አሴ ልጅ ነኝ ለማኝ ራ ራ የሲያቁ ነው አንተ አፎ ሞልቶ ለማኝ ምን ነው አንተ ትልቅ ሰው ነው ትልብና ከብሮ እንዴ ቀለዱሳ ወግድ ይሄ ዝብላ ቀለዱሳ ወላዲያ ምን ነው የምትለው እንዴ ልጅና አንተ ሰው ነው ታካና እንዴት ዋልሽ እንዴት ነህ እንዴት ዋልሽ እ ዋ ምን ሆነ ነው አንተ ፈልገ ላዲቷ ጢም ወዲ እንዴት አይነት ጢም ነው ይሄ አንተ ዋ አንቺ ኦራ አንተ ረፍ ምን ሆነ ነው ሰው ላይ ሙርት ይዛለ ምን ፈልገ ነው ምትከን ታውቂው አዎ አቃታለሁ ወይ ነው ያለችው ይርና ፈልጋ ተብላሽ ታቆማለህ ምትከ ዋ የታልሽኒያት እንደምን አላችሁ? ምትኬን ታውቂያት ይሆን? ማናት ምትኬ? ጓጃም ነው። ተደጋም ብሩ አውራጃ የመጣች የቀዳ ማሽጋለች። ውይ ኔ ያላቃት። ታውቂያት? እሺ ሲረክ ደናዋይ ግዝ መስራ ቤት ነው። አረ ወይት ንይር ታዳ የሰው ሀገር ሰዎች ነን አንተ። ሆቴል ይደሩ ይዱ። የት ነው ሆቴሉ? ሄዱ እዛ ማዶ ያሳድሯቸዋል። እዛ ያሳድሩናል። ከፍላጆ ያሳድሯቸዋል። እሺ ዘሪያ ክብሮት። እሺ እሺ ያስ ተሎ ነው ዘሪያ ክብሮት። የቷላችሁ ቤት? እግዚአብሔር ይመስገን ደህና ናችሁ? ምን ፈልጋችሁ ነው? ተይ ማደር ያለ ብለውን ነው ነግረውን ነው የመጣን። ማደሪያ? አዎ ማደሪያ አለ ግን ያስከፍላችሁ አይን ታቃላችሁ ታበነ ጣማን እንደራለ እሺ አንዴ ጠብ እሺ ፍተሻ አለ ተፈተሻችሁ ነው የምትገቡት እሺ እሺ አንተኛው ና ዘራፎን ነው ምንድን ነው ደምስ ምንድን ነው አከለት ላይ የሚያዞሩት አንቱ ይሄ ነው ና ና ና ደምስ ይጮሃል ይጮሃል ሂድም ፈትሻውን ግጠም አንተ እንዴ
ነው ተሽከርክራችሁ ወጣችሁ እኮ ደናሩ ደናሩ እሺ ራስናችሁ አንድ ባንድ ነው እሺ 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 ይሄስ የደና ጌታ ቤት ሳይሆን አይቀር የንጉስ ቤት ነው የሚመስል የፋሽናቲ አንስተ ለታቂያቸው በደንብ ይመስገብ ነው እና የጌጠሪነት ሽፋን እንዳይሆን እሺ መታቂያ ተሰጥ እኔ ነው ሁለታችሁም አይደለም ትፈልኩት አዎ ሁለታችንም ነው ምናደር ስለዚህ የሁለታችሁን መታቂያ ስጡ እሺ ያው እሺ 564 ብር ስጡኝ ወራ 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 ለምን ብለው ለአንድ አዳር ለአንድ እንቅልፍ የኔ አልብር ወድኔ ምን ታሰማኝ አንተ? ወይ ሄሎ ተሪብ እየታገሪ ወጥት ዝም ብለህ አንተ ሰው ትሰማ የለም እንዴ ምስቲ? ወይ ምን ትሰራብዳለህ? እንዴ ለቀቀ ራቆን ፈስቶ አዞርሽብኝ አይደለም ያዞርሽ እንዴ አይደለም የዞ ነገራችሁ የዞረ ስራችሁ የዞረ አረ ታምጣማ እቺ አንድ ቀና ሰው በጠፋበት ሀገር ውስጥ ሎተሪ ብለ ተወሸክታለን ኑና ነቁኝ ነው አረ እንዲያስባላል ከደምስ ዋ ምን ላርጋቸው እሺ እንዴ እኔ ኮንዝላር ሆኛ አይደለም አንተው እንዴ ቢከፋኝ እኮ ነው ክፍት ቢለኝ እኮ ነው ደምስ አረ አረ ሄይ ከተማ የኛን ቀየ የሚያመሳስለው ጨረቃዋ ብቻ ነች። ደምሲ ቀየዋ አልናፈቀም? ደሞ እንደውናንተ እንደው ነጋ ጠባ ሲያሯሩጣትችን ነገር እንደው እንደው ምን አለበት ተስማምቶ ቀስ ብሎ ቢሄድ በእግራቸው አይደል እንደው አንተ ወህ አንተ አይዞ አሁን መግቢያቸው ነው ለነገሩ አንተም እኮ በጣም በሌሊት መጣ እኔ ደሞ ዛሬ ባታ ስለሆነች ስራ ይገቡ እንደሰገው እንደ አገር ማል እየቆጠሩ ስራ መፍታት ያለ መሰለ እሷና አናግራት እሷና አናግራት እጂ አዎ ዚያርስልኝ
ግዴል ጌታ ድረስ ሚቲ ጌታ ድረስ ያለ ሚቲ እግዚአብሔር ይመስገን ምልርዳ ሎተሪ ደርሶን ነው ካገራችን የመጣነ ገንዘቡ የሚወሰደው ታይ ነው ብለው አመላከቱኝ ሎተሪውን ይዛል አው ይያሉ ሚቲ ሁለት ጉርድ ፎቶ እና መታወቂያ ይዛል አይ መታወቂያ እንኳን ይልቃል ይጋር ነው ምን አልከ ፎቶ እንኳን የለንም መታወቂያዬ ግን አለች ይጓዴ ዘንድ ነች በቃ እሱን ሁሉ ነገር አሟልታችሁና ተወስዳላችሁ እሺ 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 እዚያር ክብርልኝ ነው ደምሴ ተው ተው ደምሴ ተው ተው ወደ አታስብስ ታው ላላ ሜዳ ላይ ለጅብ ሰተኝ ስትዞር ለመጣ አይደለም አረ ተው ይልቃል አንተ እንዳሰብኩ አይደለም ያሰብኩት ጧሳይ ግን ቅልፍ ጥሏል ታ አንድ ላይ ከምንከራተት ብዬ ነው ማይ ተጠፋፍተን ምን ነው መሰለኝ ደሞ በቀሰቀሰህና አብረን ብንሄድ ይሻል ነበር ይቀርበለኝ አስከፍቻለሁ አንዴ ሆኗል አንዴ ሆኗል ደምስ ይልቃል ሎተሪ ቤቱን እኮ አገኘሁት እሺ እናቴ ግንጣጣቸው ብዙ ነው ምን ነው ምን አሉ ሎተሪ ቤቱ ብቻዋን አትረባም መስታወቂያና ፎቶግራፍ ያስፈልጋል አሉ ያው መታወቂያ አይቶ ተዚ ዘንዳለች ሎተሪ ቱ አንተ ገመለ እኔ ዘንድ ጎሽ አምጣ ተያኑረ ናውዲ ናውዲ አይ አኑር አኑር ተይ አኑር ተይ ጎሽ እንዳትሆነ ደግ ያው አሁን ተያገልግል ደሞ ትንሽ ምሳለች እሷን ቀማምሰና ጉዟችን ጀምራል ወድሜ ደምሲ ወድሜ ደምሲ ወድሜ የታሽ ነጭ አው አው እሺ ታላችሁ በጣም ታምራላችሁ እሺ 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 ነጭ እንደበገጠ የከተማ ህይወት ሲያጥፈራል ጫላልኩም ደስ ወው ሙጀሪ እኔን ነው ማንን አንተ አጥ ነው ምን ነው አንተ የመየን ሙቀጫ ይመስልከ ልጅ ደሞ ወገኛ አንተ ደሞ አራ ሄማ ያትች አንተ ወይማ እጣን አይደል የሚመስል አረ ወይና ዋ አዋ እሽለችና አንጣማ አራ ለሌላ ነው በጣም ብዙ ሰው እኮ ወረፋ እየጠበቀ ነው ያለው ነገር እንኳን ወዴ ነው እና ምንድን ነው ያው እናቴ ስታድርግ ያው ሎታ ሎጋ ያድብጠን አንተ ደስ እንዳለ ፎቶ ብቻ አንሳን ለጉዳይ ነው ለጉዳይ ነው ብቻ ለጉዳይ ነው እናንተ በጣም እየቀልዳችሁ ያላችሁት ማን ሳል ፈልጋችሁ አረ አይደለም አይደለም እናንተ አረ አይደለም ለሱ አይደለም ለሱ አይደለም በጣም ስንት ሰው ወረፋ ይጣለና አፈርሶ አፈርሶ ነው በወላዲታ ነው እንነግራለን ባዩ ምንድነው ንገሩኛታለን ምንድነው ትፈልጉት ይኸውልህ እናቴ
ተጎጃም ነው ተጎጃም ነው የመጣንና ሄይ እንደው ሁሉም የከተማ ሰው እንዳንተ ደግ አይደል እና ስታደርግልኝ ይሄው እናት ያጥራ እናት ያጥራ እንደው በወላዲቷ ይያለው በብግባዳው ጎርጊስ ይያለው አድራን ለአንድ ሰው ትንፍሽ እንዳት ብቻም ወዳጅ እንዳለ ተራታ ምን ነው ትንፍሽ ማለት ነው አድራን አድራን እኛ የመጣን ተጎጃም ነው ሎተሪ ደርሷል እቺ ለሎተሪ ነው የሚሊዮን ማርፎቶሪ ወጣይልን አሁን እዛብየራው ሎተሪ ፎጣን ጦሎ እነሱ ነው እየነገርከኝ ያለው ኦ ማይ ጋድ በጣም ደስ ይላል እንኳን ደስ አላችሁ ፈናቁራ ደስ አላችሁ ጌታ ሚሊዮን ነው ከማለት ጎን አላ ሎተሪ ደርሳል ሳሞ ደርሳል ደግ ሳሞ ትንሽ ፈገግ እስኪ ቆም ለማስታወሻ ይሆናችኋል። እሺ ያው ስናረግ ጧት እንነሳለን ፎቶ ቤት ኋላ አይት እንሄዳለን ካልከኝ ሎተሪ ቤት ሎተሪ ቤት እንሄድና ብራችንን ቆጥቆጥቆጥቆጥ ያው አዲስ አበባን ያው ምንም ማንቀም ሰው ነገር የለም አገር ቤት ፎቶ ተነስቻለሁ ዋ ግን በጣሃይ ግድግዳ ድግፍ ወይዬ ይሄ ለቁራጭ ፎቶ ምን ተገኛ ከግራ ከቀኝ መብረቅ ሚለቁብን አንተ ዋ አንተ መስንቆ ሰሞር በል ጠይቤ ነው ራ አንተ ዋ አሁን መሐል አዲስ አበባ ጠይቤ ታየን ምድል ማን ያምናል ወደቆ አይ ምን ብለን ተማ ደምስቶ ማይል ካለ ነገርኩ ራ ተው እንጂ ለበልማ አመት የዛሬ ዘመን ሰው እንደዚህ ወያውናለው ያርምስክ ላምጣላችሁ እንዶ አብርልዩ አጋስንት ነው ያው ባገሩ አጋ ነው ምን ሸጥ ሁለት ብር ካምሳ ይዋ ይሆናምጭ ሁለት ብር ሊያምጭ ተቀበላት ተቀበላት ያማለ ያተርገለባ ነው ሳቅና ጨዋታ ከሚወዱት ጋር ነው አስራ ሁለት ሁነን አንድ ሴት ወደን እሷ ትስቃለች እኛ ተጨንቀን ተቀበል የጠጇን ብርሌ ማን ነው ያጎደላት የኔማ ሙልዬ በይሙያት ሙሉ ሆነ ሙያሽ ሙሉ መስሎኝ ማለት ሙያሽ ሙሉ መስሎኝ ስገባ ቤትሽ አየነው ቀመስነው የከተሜ ነገር ውሃ ነው ጠጅሽ ሙያ እየረገበ ነገር ያመጣ ችግሮት ደይቶ ካገሩ የወጣ ሰው አይቻለው ደግሞ ምን ተቀበል የኔማ ደምሴ በድቡልቡል ድንጋይ ሷን ቢስታት ሲያቅራ ታደረ ሲያጥወለውላት መልኝማኝ ሲያቅራ ታደረ
አሁን ቃውን ያስረክብና ጧት ቃሉን ይሰጣል ኮንስታብል አስገባው እናንተም ጧት መጣችሁ ክሳችሁን ወስደት ይችላልላችሁ ገሎታልኩ ምሽት ተነስ ባልጊ አፈራ ባሉን ማለት
የደንቡን ፍሬ የደንቡን ምን ደብ የሻማው ምን ነው እናንተ ሻማምጣ የሚሻማ የሻማምጣ እንዴ ጌታ ሊያት እንደ ቀንጣ ሀይ በሆነበት ሀገር ሻማ ምን ሊፈይድላችሁ እንዛባምጣ የምን ብር ትራምጣ ተኔ ዘንድ ብር አኑራ ታመጣላ ታመጣ ብር አምጣ ወንድሜ የምን ብር እንዴ ያቸው ሰፈት እነሱ ብር አምጣ ስማኝ ወንድሜ ለዛሬ 70 ሳንቲም የለኝም ይሄው ባይሆን ነገ ተነጎዲያ ሎተሪ ስለደረሰኝ ያሻቸው ጂቦ ጌጃናት ባክህ ተዋት ዝም ለማ ተቀመጥ ምን ትደረግ በቃ ሌቱን ትክፋልን ባክ ትስፈን ትስፈን ዝፈን ዘፈን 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 እንጂ አንተ ከምትመጣ አንተ ከምትመጣ ዘፈን እንዴ ዘፈን ራገሬን አገሬ ቆላ ነው ደጋ ወይን አደጋም አገሬ ቆላ ነው ደጋ ወይን አደጋም እዛ ብርሃን አለ ሌቱ እስኪ ነጋን ራገሬን ራገሬን ራገሬ ራገሬን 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 ራገሬ ራገሬን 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 ወጡ ቀለም ወንወን እንጀራ ብራናን ወጡ ቀለም ወንወን እንጀራ ብራናን ዳቤላ ጉልኝ ሰውን አፈቀኝናን ራገሬን ራገሬን ራገሬ በርበሬው ይበተን ንፋስ ሆኖ ይምጣን በርበሬው ይበተን ንፋስ ሆኖ ይምጣን በዝናብ ላኩልኝ ጠላውን ልጠጣን ራገሬን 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 ልስቀል በፊልተሩ ይረሳኝ ችግሩ ለስቀል በፊልተሩ ይረሳኝ ችግሩ ይረሳኝ ችግሩ ራገሬን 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 ራገሬን
አቶ ደምስ የምሩ? አቤት ጌታ። በድብደባ ወንጀል ተከሰው ነው አይደል ማታ እዚህ እስር ቤት የገቡት? እኔማ ጓዲ የተጠቃብ የማበር የነበር ታየ ምን ዋጋል? እኔ የምለው ሰው ከፍቶት ታግቶ ሳለ በወድቅት ሌሊት ካላዚየም ከተብሎ ዱላ ምን ነው ይሄስ ነገር? ጥሩ የለው እንግዲያ ሳይከበር አረመዳን ያለ አይ ምን ነው ግሬም በሰበርክ? አቶ ደምስ አቤት ጌታ። ዋሳሉት ከዋሴ ጋማ ከጓዴ ጋማ ይሄው ነጣጣላችሁ። ና ተነሳው። አራ ወይት ሊደማንቹ ተነስና ቁርስን ብላ። አጉቲ ወይት ብዬ ነው መበላው። ና ነይ ቤት ለቁርስና። አጉቲ ለማንኛው አንዳንድ መረጃዎች እስከምንሰበስብ ማረፊያ ክፍል ይቆያል። እግዚአብሔር ይስጥልኝ። እግዚአብሔር ክብርልኝ ጌታ። ሌቱን እንድጭውን ያደርኩት እስቲ አሁን እንኳን ልረፍ። እግዚአብሔር ያክብር። እኔ የምለው ጌታው ይልቃል ሌት ነው ያለው? ይልቃል ማለት ጓዴ ነው አብሮኝ የመጣ ጓዴ? ይልቃል የሚባል ሰው እዚህ አመጣ? ወንድሜ የት ገብቶ ይሆን? ኮንስታብል ና ወደ ማረፊያ ክፍል መልሶ። እግዚአብሔር ያክብር። እግዚአብሔር ይስጥልኝ ጌታው። ጾም ብትፈልግ ኖሮ እኮ አርፋ ሀገር ቁጭትን ነበር። ሃይማኖትንና ባህልን መጠበቅ ካማረ ከቄ ባሉጣ ነበር። አንድ ጊዜ ይሄ እግር ከወጣ በኋላ ሮብ አርብ ምናምን ብሎ ነገር የለም አርፈ ብላ በቃ። አረ እንዴ ያስባላል ሸንቹ። አይ ማሁ እሺ ደረቅ ዳቦ ትበላል? ነው ያልነኩ። እሺ አሁን ካለሽ እሺ። ራቲ ለማቁርማ ይፋሽ ደግሞ እስኪናል ሳም እንዴት ቆንጆዬ ልጅ ነው እንዴ! ስነ ስርዓትሽ ነው እንጂ ምን አለ በሰባው ያሪ በእናት ልሰ ደግሞ ፊት ማን ነው እንዴ ከናነተው እናት ትጠጣለህ እንዴ? ራኔ አፍጥኝ እንዴ
ሱዚ ትባላለች። አብረኝ የምትኖር ጓደኛዬ ናት። ደግ ይልቃል ክብረቴ ነው የምባል። አቶ ደምሴ። አቤት ጌታው። ከሳሾቹ ስላልመጡና ከዚህ በፊት ሌላ ወንጀል ሪከርድ ስለሌለበት ለቀኑታል። ይሄ ማለት ግን አላጠፉም ማለት አይደለም። ከዚህ በኋላ በተመሳሳይ ወንጀል አሊያም በሌላ ድርጊት እዚህ ቢመጡ ቅጣቱ ይከፋ ይሆናል። አሁን መሄድ ይችላሉ። ዮነስኪ ጂያሪ ስትልኝ ታረቀ አሰብክ? እኔ ነው እንግዲህ ባልንጀሬን ፈልጋለሁ። አዲስ አበባ መች እንደዚህ በቀላሉ ሳይገኛል ብለክ ነው? ይሄን የደና ቤተሰብ ልጅ ከቤት አውጥቼ አንከራተትኩ አንቺ ወይ ወንድሜ? እኔስ እናንተን አግኝቼ ጎንየን አሳርፍ እሱ የትወርቆ ይሆን? ለማንኛውም ከፈለክ ያው ትናንትና እንደተኛው እዚህ ጋር እንድትፈ መተኛት ይችላል ጓደኛን እስከምታገኘው ድረስ። እሺ በቃ እኔ አሁን ስራ ልሄድ ስለሆነ ብቻ አንተ ቼ መሄዴ ነው። እሺ ይሁን ይሁን ማለት ከተኔ ወንድ አብሮኝ የመጣ ጓድ የመስለህ ነው አንተን ያንገላታ? አይኔ ፍርጃ ይስ ምን ተሻለ? ጥሬ በሚነፈክበት አገ እንዴት ብዬ ነው ያድር የምፈልገው? ምን ነው ወንድም እንዴ? ተው አረ በወላዲቷ ለቅሶ ወንድ ሊያምርም ነው አላለቅስ። እንደናት ልጅ የምወደው ጓድ እኮ ነው የጠፋኝ እኮ። መጀመሪያ ማትረጋጋ ውሃ ወይስ ነው ያረፍከው? ረምን ማረፍ ያለ እግዚአብሔር ምን እንደሚያደርገኝ ተጠብቃለሁ ወይ ዳባት ይገባሉ ብለህ ሳዲያ ከየት ነው መጣው? ከደጋም ብሩ አራጃን ይመጣል። ደጋም ብሩ የኛ እኔም እኮ ታው ግርም ነው ሀገር ይበል። ቋዲያ አንተ የማሊነ ያበይ ምሯሲ ልጅ አበይ ምሯሲ ሀገሩ ፊት አውራሪ እኛን የመሰሉ ባለጠጋባትን ጥለ ተይ ምን ታረጋለህ አንተ? እንዲያው ከጀርባ ሳይ የቄሶ መስለኝ ነው እንጂ ይልቃልን እንኳን አትመስል። ታዲያ ማረፊያ እስክታገኝ ድረስ እኔ በታርፋለህ? በሉስቲ ቶዲያ ወዲያ ብዬ የለመንኩ ትራፊ ነች እንቃመሳት። እስቲ ደምስ ያን የመሰለ ያባትን ነጭ ጤፍ ለምደህ አሁን ዶ ትራፊ መብላቱ ያዝ ደስ ደስ ይገን እንግዲህ ያዝ እንጂ ያዝ እንግዲህ ዶ ደምስዬ ለመሆኑ ወዴት ይሄዳል ብለህ ትጠረጥራለህ? ሀገሩን አያውቀው ተዘመድ የለው
የተንከራተት ይሆናል ወዲ አይዞ ደምስው ይገኛል አሪያ ለመሆኑ ሎተሪውስ ያው ተሱ ዘንድ ነው ባሳዝን ንቃ ንቃ ተነስ ረፈድ ዛሬ ማድን እንዲ ሉትሪውን ምን ቀበል ደምሴ እንደተኛው ነው አው እንግዲህ እኔ ሄድ እንግዲህ አቀደም ከኝ መደርስብሃል ሄድ ምን ነው በሌጥ በደህና ምን የከተማ ኑሮ ሌት ተነስቶ ሲቋጥኑ ማል ነው ብሉ ድኳ ደንዋሉ እሺ ደንዋል እኔ ምሉ ድምስ እንደው እኮ ይሄን የባልንጀራን ገጥታውን ዘርዘር አርገብት ነገረን ሁላችን በየፊናችን ስንዟወር እናገኙ ነው አለባበሱስ ምን ይመስላል በል አ ፎቶስ ያኔ ሎተሪ ቤት ሄጄ ተመለስ ግዜና ፎቶ ያስፈልጋል ብሎኝ ፎቶ ተነስተን ነበር ዛዲያ የታል ፎቶ ማን ወሰደው ብለህ ጓሽ ይሄማ ጥሩ ነው ወል አሪያ ፎቶ ቤቱን ፈልገን ይዘናት እንመጣ ያለ እንዴ እንዴት ዋልሽ እናቴ ዛሬ መስክ አንተ ደሞ ምን ቀረህና ነው የምትከታተለኝ እኔ ነው አረኔ ነው የዋፍታቴ ሲክርታ ልጠይቅ ነው ያቸማ ሲንቋሳስታን ገብተን ትንሽ በቀማምስ ግዜ ችግር ተፈጠረ ናቲ ይቅርታሽ እንደው አመላችሁን ታወቃችሁ በልክ አጠጡም ኖሯ እሺ ናቲ እሱ ማደል ጥፋታችን ቀን ጀምሮ እኮ ባልንጀሬን አይቻላቅ እንደው ዛሬ አይኔን በጫጥ ቢመጣው ይቅርታ ልጠይቅ ናቲ እንደው ባክሽ ባክሽ እንደው ባፍርሶ እኔ በምን አቀልሃለሁ ፖሊሶቹ ነበር ይወሰዱ አራ ዋ ፖሊስ እንደው ወይ ታደረሱት አንቾ ፖሊስ ጣቢያውን ነው እንድነግርህ የምትፈልገው አላስ ይኸውልህ በዚህ ቀጥ ብለህ ተሄድና ይርጋንጨት ቤት ስትደርስ እንደዚህ ትታጠፋለህ ከዛ በመታገኛት ቀጭን መንገድ ወደ ላይ ትወጣለህ እናት እኔን እየመጣህ አጭቅጭቀኝ እሺ አሁን እኮ ፎቶ ለበየኩ በቃ ተይዋላ ሁሉ ተማማሰስ ነው ያኔ እናንተ ይዛችሁት እንደዳችሁ እኮ ነው እዚህ ታስሮ እንደነበር ነገርኩት እኮ ግማንም ከሳሽ ስለሌለው ለቀናል ወይ ድሌ ታውይስ ማገኘው ጌታው ምናልባት ሉተሪ ምናምን ሲል ነበር ከዛ ጋር የተያዘ ኬዝ ይኖር ይሆን ዋ እንደው በማናቀው ነገር ተጥፋፍተን ቀር ሄባልንጀሪ የት ገብታ ይሆን ደምስ ምነው ይልቃል? አልሆነም አንቺ። ፖሊሶቹ ከእስር ቤት ወጥተው ወዴት እንደሄድ አልነገሩም? እንደው ምን ማለታቸው እንደሆነ እንጃይ ሎተሪ ደርሶኛል ተመልሼ መጥቼ ገንዘቡን ሰጣቸዋለሁ ስለ ነበራሉ እንዴ ዳጓንድሜ ሎተሪው እኔ ጋር ነው አላልከኝም ነበር እንዴ ታዲያ እሱ ከታም እንትን ገንዘብ ሰጣቸዋለሁ የሚለው አረ እንደው ግራ ግብት ያለ ነው እናቴ ልጅ እንደው ምን ተይዞ አረ እንደው ምን ተይዞ አንተ ለማንኛውም ተረጋጋ ማለት እግዚአብሔር ብሎ ከተገናኛችሁ ጥሩ አለበለዚያ ግን ይኸውልህ ቁጭ ብለህ ምን ማድረግ እንዳለብህ ነው ማሰብ ያለብህ። እንግዲህ እሱ አውቃለሁ። ጥሩ ሰዓት ነው የመጣኸው። ቡና አትጠጣለህ? እሺ። ምሳም አዘጋጅቻለሁ እንበላለን። ግን እንደው ደምስ እንደው ጨርቁ ነው እኔን ምንም አይመስል። እኮ ነገር ይሄ ነበር ምንም እንደማትመስል። ይሄ ፌስታል በየቀኑ እየተወረደሰ መግዛቱ ማበሳው ነው እኮ እናንተዬ ናያችሁልኩ አቅፋዳ
ምን ነው በሷ ብትይዝ? አይ ታው ይቅር ወጥወጥ አሸትብሃለሁ። ህልምን ከፋታለሁ ብለህ ነው? ደግ እንግዲህ ደምሴ እንግዲህ ማረግ ያለው ለማኛ አረከኝ። ታደር አንተ ባላገር እንዴት ነው አገሩን ለመድከም እ? ለከነሽቲ የምንደሰው ባላገር ነበር እንዴ? ምን ነበርኩ? አረረ ቆያው መሰልጠኑ ነው እንዴ? አሁንም አውሉ ቀርቶ ሀገር የለ ስም የለ ከንቱ ነው አንቺ። ጋሻ ጋሻ ምንድን ነው የምበለው? እሳት በእናንተ ሀገር እሳት ይበላል እንዴ? ትልቅ ሰው ስትሆን እሳት ትበላል። እሺ እስቲ ተሳት ብለኔም አጉርሽኝ። አጉርሽኝማ አጉርሽኝ ያልከ አንጮማ ሄልሽ እንካ ቁረሽ እንካ በሞቴ ቁረስ ልልኝ። ጠነባች ሳ አንቺ እንዲ ሰብ ሰበው ሰበው በደንብ ሰበው ምን ይሆን ብላችሁ ወደዳችሁት? አንቺ እንካ ሰላንቲያ። በምንቴ በትሪ ምን አለ በትሪ አት ሎተሪ አዛሪ ስማይ እኔ ውሻላለሁ ተምለምን ፍርፋሪ አይገስ እኔ አይደለሁም እንዴ ታዲያማ በላ ፍርፋሪ በላ እሱስ ልክነ ዲምስ አንተ ስታዲያችን እንካ ሰላንታ ማትቀምሳት በልያ እንካ ሰላንቲያ አንቲያ በትግል ናል በትግል እዚህ ከምትዞር አባት ግን አገልግል ሰራሉ ሰራሉ አትብላል ባሳዝን ያዝ ደግ እንካ ሰላንቲያ በምንቲያ ባጋ ምን አለ ባጋ ትያታለህ ሁሉ አንተን ልጋጋ አይኒ አሸከመኝ እኮ እናንተ ዋሽንቶን ትቼምምጣ ደግ አንተ ባሳዝኒ ይሄ ልጅ ያየምሩ ልጅ ማደሪ አው አውቀው አይደል ታዲያ ምን ይሰራል አይ ከተማው ወዶና ይምሩ ያባቱ መሞቱ ነው ዲው ሰምቶ ምን አራል ሰምቶ ምን ያልከ ነው አይኒ አረታው ነው እዚህ የመጣሁት ይለበ እንዴ ጉድዎን እንዴው ምን ብናረግሻል ይሆን ጎበዝ ማልደን ተነስተን እንግዲህ ጧት ማርዳት ነው
ስማንት መቼም እኔን ማንም አይነካኝም። ጀግና ነኝ። ፍለክ ነው አይደለም? እንደዚህ በሩን ክፍት አድርገም ተኛ። በጣም ጥሩ። ሌላም ጊዜ እንደዚህ ያረክ ይሄን ሁሉ ንብረት አዘርፈ። ረንዲ አስባለሁ ቻንቹ። በጣም ጥሩ። እሺ እንዴት ነው ናቲ? ምን ነው ሜሮኒ? እሺ ከዛሬ ጀምሮ ሜሮን እንዳትለኝ። ያልክ እናት ያወጣችልኝ ስም ክብሬ ነሽ ነው። ይሁን ይሁን። ከዛሬ ጀምሮ ነው የሰጠረኝ ክብሬ ነሽ እያልክ ነው። እሺ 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 ናቲ አቅ ክብሬ ነሽ። ምን ነው ታዲያ ጅብ በመሮጫው ሰዓት ጅብ እንትና ይመረም ይባል አለቃዬ ይወለ ይጅና ረፊ ብሎ ፈቀደልኝ። ይሁን ወይ አለቃ። እሺ ይልቃ ከኔ ጋር አጠጥ። እኔ ነው? አዎ። ራጉዲ ለምን ነው አጠጣም እንትለኝ? አይ ቆይ በጣም ክፉ ልጅ ነኝ። አረ ምን ወጣሽ? ምን ወጣሽ እናቴ? ይሄው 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 ማ ይሄው ማ ይሁን እናቴ። ያው ያው ይሁን ማ ልትገመው። ራጉዲ ራኩቴ ይሁን በቃሽ ማናቲ ተጣውኩ ተጣ አንቺ ተጣ ለምን መብለ ተጣ ራኩቴ ቆንጆ ነው ጥሩ ነው ይጣፍጣል እኮ አዎ ይልቃል ይሄ ሻውን ማለት ምን ላጫውትክ? ያሻሽናው ግኝማ ኑር እግዚአብሔር ዲምሲ የኛ ሀገር ሰው ነው እስመ ይባላል። ይሄ ዛሬ ነው እንግዲህ ሀገር ቤት ደርሶ መምጣቱ ነው። እንዴት ነህ እናቴ? ዲህና ነኝ። እንዴት ነው ሀገሩ? አለው ዲህና ነኝ። ቄዮ ሳንቱ ደግ ነው አለኝ። አዝመራውስ ማለፊያ ነው እንግዲህ። ጎበዝ ጎናችንን እናሳርፈ። ደግ በሉስቲ ደግ ደህና ደሩ። ማውራልክ ታሪክ የለም። በልጅነቴ እታትዬና አባቢ አሁን ጋር እንደረሰችል ወግ ማረግ ልታሳየን ነው እያሉ ሲጠባበቁ ትቻቸው ስለጠፋሁት ነው ማውራልክ ነው ወይስ አሳደገኝን ቀዬ ክቺ ስሜን ቀይሬ እዚህ መጥቼ ስለምሰራው ስራ ተውነት ይቃል ምን ይባላ ታይሽልኝ ተውባክ ቅርማቴ ይወዳን ያለውልሽ አይደል አሮጊት እናት እና አባት የናውላላ ሜዳ ላይ ጥይ የደረሰህላቸውን እንኳን እንደው ያንን እህል እንኳን ሳልሰበስብን አግባ ወግማረግህን እንይ ሲል አሻፈረን በየመጣው ካህዲ አለው አይደል ይልቃል ይሁዳ ይልቃል ካህዲ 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 እንዴ አይደለክ ይልቃል መብለ ጠጣ መብለ ስጠጣ እኮ ሁሉንም ነገር ነው የምትረሳው። እሺ ጠጣ ጠጣ። ይልቃል ካህዲ ይልቃል ካህዲ ካህዲ ወደለ አላክ ይልቃል
አንተም ቤተሰቦችህ አግብተህ ወግ ማድረግ አሳየን እያሉ ስለምንኩ ነው አይደለም ትታስች መጣከው? ኋላስ? እኔም እታትዬና አባቢ ልጃችን አሁን ካሁን ደረሰች ወግ ማድረግ ልታሳየን ነው እያሉ ሲጠባበቁኝ ትቻችን መጣ። ለምን አታቀበኝ? እኔ ነው አሁን ተራፈኝ ገበሻለሁ ታቀበኝ ልክ ገበሻለሁ ከዛ በቃ ታገባገኝ ሀገራችንን ገባና ታትዬና አባቢ ላይ እግራችሁን ድፍት ብዬ ወድቅ በቃ ይቅር በሉኝ እላቸውና ድል ልባለ ሰርግ ተጋብተን ዘመድ አዝማድ ሁሉ ተሰብስቦ ሲጨፍር ወለዱ ክበዱ እያለ በቃ ሲመርቀን ደስ አይለ እኔ ነው ደስ ይላል ዋ ደግሞ ከብቶቻችንን በሮቹን ላሞቹን ሁሉ እንገዛና ልጆቻችንን ወልደን በደስታና በሰላም መኖር ሳይ በቃ ሲምን አባታችን እናልቃለን። መከራ ጊዜ ነሽ። አገባሻለሁ። ደምስ ንቃ ምንድነው ባሳዝን ደግም አደላችሁ እንዴ ግሬ ደምስ የ እግዚአብሔር ያመጣውን ነገር አሜን ብሎ መቀበል አባት አርፈዋል አባት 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 እንዴ ገበርበር ወት ይሄደ ቢሄል ክሊስት ከተለበ ነው አባቱ አይደለም እንዴ የሞቱት? አላቅስም እንዴ ብሶት ብሶት ደዝዞኩ አለሜቱ እንጂ ብታለቅ ሰው መቼ በጃል? አባቴ አባቴ ሁሉ ግዚያ አንድ ምሳሌ ነግረኝ እና ኑ ዘመድ የትረውት በይቀር እና ኑ ደሞ ሽወር ይሄንን ለምንድን ነው የምንነጠህ? ያልተፈለገበት ቦታ ስለበቀለ ከተፈለገበት ቦታ ይበቅልስ ሌላ የማይፈልግ ይኖራል። ልጅ አንድ አንዱ ዘር መንገል ላይ ወርቆ ይቀራል አንድ አንዱ ደግሞ እሾህ ላይ ይወድቃል።
ያደረው ደግሞ ለመሬት ላይ ወድቆ ፍሬ ያፈራ ገበያም ይወጣል። አንተም ፍሬ የምታፈራው አንዱ ልጅ አንተ ነህ። ጎበዝ ነህ። በርታ። እኔ ግን በፍሬ ላፈራ ለሳቸው ማይበጅ ቶታል ምንም ይበቃል ይበቃል። እኔ ክፉ ነኝ። ታው ይደብሲ ሀዘን ሲበዛ ትርፉ በሽታ ነው። ሲሆን ያባትህን እድሜ ለሁላችን እግዚአብሔር በሰጠን ብሎ መጸለይ ነው። እኛም ከጎነነን ወንድሞችነን ድምላለ እንደው ረጋ ብለህ ብትጽናና ልክ የደምስ አረፍ ብለህ ምን ማድረግ እንዳለብን ብንወያይ ይሻል። ይሄ ሰው ኳድሮ ጠናበት እናንተ አዲያም ምን ማድረግ ሴትዮዋ የቤት ኪራዩን ለምንድን ነው እስከዛሬ ያልከፈላችሁት ብለዋል። አረ እባክሽ በእውነት እኔ እንጃ። ዛሬ እንደምንም ሸቃቅለሽ ነገ ካልሰጠናቸው እንደ በፊቱ የሚታገሱን አልመሰለኝ። ከሆነ ጨነቀኝ ነው አይደል? ሀ? ግን ቆይ ይልቃልን ምን አደርጋለሁ? ሜሮን በዚህ ሰዓት ይልቃል ምናምን ያሽ ታስበልሽ እንዴ? እንዴ ቆይ እኔ እኮ ምለው አንቺ ልጅ ፍቅር ይዞሻል እንዴ? እኔ እንጃ አላውቅም። ግን በቃ የዋህነቱ ቅንነቱ በሰራይ ደግሞ ቀይ ወንዳ ወንድነቱ እኔ እንጃ የሆነ ድሩ ያውቆ ምናምን ይመስለኝ። እኔ ግን እንዲያልሽ ባትጃጃይ ደስ ይለኛል። ደሞ ማትቹን ኃላፊነት እንዴት ትወጪዋለሽ? ልጁንም ባታሰንፊው ይሻልሻል። አሁንማ ምን አማራጫለሁ? እኔ የትና እንዴት ሂድ እንደምለው ነው እንጂ ምንም ላደርግለት አልችልም። አንተ ከየት አመጣኸው? ምን አስቸገረ በል። እንዲያው እንዴት ስራ እንደሚሰራ ብትነግሩኝ እኔም ያቅሜን በገደፍኳቸው። ምኑን አሰብኩ? አንተው ለራስህ በአባት ቤት በማረግ ያደክ ተያገር ልትሸከም ነው ወይስ ሎተሪ ልታዘው? ድምሲ ተያገር ያለው ስራ ላንተ አይሆንም። እንዴው ዝም ወብላህ ተሳቀቅ። ደግሞ ስኛ ስታለን ድሮስ ወንድሞቼ ነን። ረግ የትልቅ ሰው ልጅ የትልቅ ቤት ልጅ ያላችሁ ልጁን አታስሙ። ካገሩ ቆጣ እኔም እሱም ሁላችንም ቆንጮሽ ርግኝ ይላል። ሴትዮዋ የቤት ኪራይ ገንዘቡን ስላልሰጠናቸው ከቤታቸው አስወጥተውናል። ሱዚም ወደ ጓደኞቿ ጋር ሄዳለች።
አንተን እየጠበቅኩ ነው እዚህ ቆየሁት። ማለት የት እንደምገባ አላውቅም። ከቻልክ እንደምንም ብለህ ወደ ሀገር ተመለስ። እኔ ራሴ እንደዚህ ሆኜ እንዴት የእናቴን አይን አያለሁ ብዬ ነው እንጂ አገሬ ብገባ በጣም ደስ ይለኝ ነበረ። እግዚአብሔር ጋር አንድ ቀን እንገናኝ ይሆናል። ተይማ ተይማ ተይ፣ ለራስሽ ቸግሮሻል። ዝም ብለህ ተቀበልሻ የመጠጫ ትሆናለች። ሰከነው እንዳንቹ አራ ቆይማ ቆይ ነው አንተ? አረ በፍጹም! አረ እግዚአብሔር ማውደዶ ሂድ እናቴ፣ ሂድ ሰላም ግባናት። አረ አይ እንደው እናቴ፣ አረ አይ ወንድም የለ እንደው እንዴት ያለው ነው አንቺው? አረ አይ ለምንድን ነው ገንዘቡን ያልተቀበልከው? ዋ አንቺው ቸግሮታን ሲንከራተት ያየሽው ገንዘብ ልቀበለው? አረ ደግም አይደል አንቺ? አረ ግን እኮ ቸግሮናል አይደለም? አረ ታይ እግዚአብሔር ያውቃል ለኛ ያለው መቼ ምን እኔ ታይ እንደ እንዲያስባላሽ አንቺ ታይ ደርሽ ይመጣል። እሺ ጠብቀኝ።
የትም እንዳትል ከዚህ ጋር ወይስ ለጀማቸው በቃ አንድ ቦታ ደርሽ ይመጣል ስመጣ ነግርካለሁ ነው አራቴ እናቴ ይልቃል ይችግር ይለም እዚህ ጋር ጠብቀኝ የትም እንዳትል ብቆይ ራሱ የትም እንዳትል እሺ እመጣለሁ ይልቃ እዚህ ቀመጥ ከተማ ኑሮ እንዳየው ነው በሌላ ጥቂት ቀን ሰርቼ መሳፈር ያገኛለሁ ማለት ዘበት ነው ለመሳፈሪያ የምትሆን አዋተልን ሰጣ አስበናል ቼን እና ሱናት አረ እንግዲህ ያን ያህል ባይጠቅምም ለመሳፈሪያ ትሆናለህ አይሆንም እስከዛሬ ሸክሞኝባችሁ የቻላችሁት አንሶ ደሞ ከናንተ ብር ልቀበል ይልቅ ደምስዬ ተቀበለ ሀገር ቶሎ ብትገባ ነው ይሻል ይገለም ያዝ ምስየ ግድ የለህም ስል ይወል ሌላ በጭምርን ነባረግ አዎ አልቻል ምንና እግዚአብሔር ይስጥልኝ ብድር መላሽ ያርግ ምን አድርገ እናንተንም እቀያችሁ እጎጆአችሁ አምላክ ይቀላቅላችሁ አሜን እናንተም ባይሰጠኝ ምን ይውጠኝ ነበር ገንዘቡን አግኝቻለሁ ታዲያ ታገኘሽው ያበደርኳት ጓደኛዬ ነበረች ከዛ ሰጠችኝ ቆይ ይልቃል እሱን ተውና በቃ ወደ ሀገራችን እንግባ ቆይ ይሄን አይደለም ስንፈልግ የነበረ ደሞ መንገድ ላይ ሆኖ አሁን መሻት ሆናልኝ አይሆንም ስላችሁ የመጀመሪያው ከብዶን ሳለ እንደገና ሌላ እናንተ ሲያት ታመጣላችሁ ግድ የለም እኛ ሶስተነን እንረዳዳለን አንተ ብቻህን መንገድ ምን እንደሚቀር ይሄን ብር ለመውሰድ ጭንቅላት ያይፈን ምን ማለት ነው ለብትቀበል ይመስል ኋላስን እንደታረመ ይና ያመልጠናል ኮምናል ብትሰናበቱ እኔ እኮ ምንም ቢሆንም የደቀ ያለው ሆነስ አይሆንም ብሊ ያዝኑ አይሆንም እንደታረክ መኪና ያመልጣል አዎ ግዲ ደም ሲበላለ እሺ ብትል እሺ ብት እራ እራ ምንድነው እራ ምንድነው እራ እራ ወይ ምንድነው ደም ሲ ምንድነው ሎተሪው አለኝ ነው ሎተሪው እራ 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 ወይኔ ጓዴ ወይኔ ወንድሜ ወንድሜን አንከራተትኩት ወንድሜ እራ እራ Oh, no.
በቃ ተወቀ አገር ይጀመው ሲጭ ነገር ያዘው እሺ እሺ ያዘው Yes, it out.